ባላችሁ አሳባች አሷራጅ ነኝ ንጉሶ ንጉስ ነኝ አዎ ማንንም አይችልም ማንንም ባላት አለው ዘመኗንም ባለው ሰዋቱንም ሰዋ እጋራት አለው አውሬ አዎ ሁሉንም ቤተሰቧን እሷን አንድ ባንድ ባላሉ እባላለሁ የኔ ናት እነሱ አታስጨንቃት አታስጨንቃት ይጃይት ከጃ ሰጣች እኮ ቤተሰቦቿን ከጃ ሰጣች እየበላለሁ ትንከጃ ሰጣች ቤተሰቦቿን ምን ለማድረግ ነው ፕላን ያደረከው ምን ለማድረግ ነው እገላለሁ አባቷን እገላለሁ እገላለሁ አባቷን እሷን እስካሁን ድረስ እንዴት አድርገ ነው የምታሰቃያት ከእንቅልፍ እያስነሳው እያስጠፋው እኔ ማሰራ አለም እኮ ንጉሶ ንጉስ እኔ ንጉሶ እስኪ ከኔ ጋር ንጉስ ኢየሱስ ነው በሉት ከዚህ በኋላ እሷ ምን ለማድረግ ነው ፕላን ያደረከው እኔ አሳብዳታለሁ ሰው እንዳትሆን ሁሉም ሰፈር ውስጥ ሰው አስነሳውባት ከሀገር አስጠፋት አሳብዳታለሁ ጭንጓራ እንዳይሰራ አርኩት በሽታ በበሽታ በሳምንት በሳምንት መርፌ በመርፌ እበላታለሁ ገና ጤናዋን ይዛል አዎ ሙሉ ጤናዋን አዎ ስፒሪቷን በዚህ እግሯን እጇን እያደነዘስኩ በየቀኑ መርፌ በየቀኑ ሆስፒታል በየቀኑ በመድኃኒት ድጋፍ እንድትኖሩ የሚያደርግ አጋንንታዊ አሰራር ጤናችሁን አታክ የሚያደርግ ከዚህ ሰዓት ጀምሮ ተሻረ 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 ይለኛል እግዚአብሔር አንተን ማገላሉ ቆይ ጨረስከን እኮ ጨረስከን አድባን እኔ አውሬ ና ና ና ትገለኛለህ አው እግጠኛ እኛ ጋር ያለው ኃይል ይበልጣል እኛ እገላለሁ ብሎ የመጣ እንደ ፓስታ ይሆናል ነብዩ እዩ ጋር ያለው ኃይል የእዩ ኃይል ሳይሆን መለኮታዊ ኃይል እናንተ ውስጥ ያለው ኃይል ለሰው ሊገባ የማይችል ምስጢር የሆነ ኃይል ነው በወኔ በኃይል ይመጣል ሲደርስ ግን አላት ጻፈው የሞት ደብዳቤ ስጠቶ ሳየው ደሳለው ልቤ ደሳለው ልቤ አላት ጥሎ ስላሳየኝ ልቤ በደስታ ውጡ ይለኛ ዘምራለኝ ዘምር ዘምር አምልክ አምልክ ስለል ስለል የሲኦል በር ሲዘጋ ዘኔ ሌቱ ሲነጋ ስለል ሲነጋ አላቴ ሲመሽበት ደሟቹ ሰው በራለት ነጋለት ደሙ ነው ምልክቴ አይገባም ሞት ቤቴ ከቤቴ ከቤቴ ያስታረቀኝ ያስታረቀኝ ደሙ ነው ስለዚህ ዘምራለሁ ደሜን ያልዘለለ ጩኸታለሁ ዘምር ዘምር ዳና አፍልክ አፍልክ ስለል ስለል ምልክት አለብ የኢየሱስ ደም በግንባሬ ሽፈራኛል ከቶ አይቀርብም በሰፈሬ ባጠገቤ ሺ በቀኝ አስር ሺ እየጣለልኝ ሆንኩኝ ድለሺ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መንፈሱ ይጠብቀኛል በድል ወጥቼ በድል ገባለሁ የኔ ከለላ የእሳት ገደል ነው ወደላ ዘምር ዘምር ጩጩጩጩ ሰጎሰ
ሰክሮብኛል ስቶብኛል ሰበብ ፈልጎብኝ ይዋጋኛል ይዞረኛል የሚጠብቅ ስለማይተኛ እኔ ማርፌ እስኪ ልተኛ ዙሪያዬ ስሜ በደሙ ታጥሯል እጁ መንፈሱ ይጠብቀኛል በድል ወጥቼ በድል ገባለሁ የኔ ከለላ ዘምር ዘምር አምድ ካምድ ዱ ከፍቼ ከማን ጋር ከአባቴ ጋር አባትሽ የት ነው ያለው ያሻገረ በድል ያወጣኝ ስራባው ገጥሞ ያሳለፈ እንኳን ደስ አለ። አሜን አሜን። ልጅህ ናት። አዎ ደስ አለ። በጣም በጣም ለብዙ ዘመናት ነው ተሰቃየሁት። ብዙ አመት ነው ተሰቃየሁት። ብዙ ዘመን። አዎ ዛሬ ስቃይ ቆመ። አሜን አሜን። በዚህ አጋጣሚ ላንተም ጠላት መቃብር አዘጋጅቶ ነበር ተደፈነ። አሜን አሜን። Hey you are free. Stand up. Stand up. Praise Santa. የሞት አዋጅ ተሻረ። አትሞትም። አሜን። ህይወት ኖራል። አሜን። አንተ ሂድ ለሷ ለጸልይላት። ዲክራሳን እሷ ደግሞ አገልጋይ ነው የምትሆነው። እሷ በኢየሱስ ስም አጋንንቶችን የምትንቀጠቅጥ ትሆናለች። ስሙን እየጠራች ስታቲቮ ኮማንታ እሷን ያሰቃየውን አውሬ ንጉስ ነኝ ያለውን ከዛሬ በኋላ በእግዚአብሔር ቅባት ተቀብታ በኢየሱስ ስም ታንቀጠቅጣለች። ልጸልይልሽ ፈልጋለሁ። እንዴ እኔ ዘመኔ እግዚአብሔር ቤት ማገልገል ብቻ ነው የምፈልገው። እሱ ነው የምፈልገው። እሱን ብቻ ነው የምፈልገው። ኢቴናሳ ምን ልታረጋት ነበር? አጠፋው አይኗ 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 አጥፍቼ ጉራው ቁርጥርጥ አርጊ ጥስጥስ አርጊ ቁጫረጋት ነበር። ምላሷ እንዲሰራ ብቻ ነበር ማረገው። ምላሷ እንዲቃወም ነበር ማረገው። ሁላችሁም እንዲቃወም እሱ ይሰራል። አንተ እንደዚህ መታሰቃያት ማን ነህ? ድግምት ከዚህ በፊት ምንድነው ያበላሽው በህይወቷ ላይ? ሁሉንም ምንም ሁሉንም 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 ሁሉንም። አሁንስ ምን ለማድረግ ነው ፕላን ያደረከው? በቃ ወጣ አረጋለሁ። ሰው አብሬ አይኗን አጥፍቼ እግሯን ሰብር አድርጌ አስቀምጣታለሁ። እግሯን ሰብሬ አይኗን አጥፍቴ? አዎ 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 አዎ። አያችሁ አጋንንት እግሯን ሰብሬ አይኗን አጥፍቼ ቤት ቁጭ እንድትል ነው ማረጋት ይላል። እስኪ ከኔ ጋር አይሆንም በሉት። እንደገና አይሆንም በሉት። እግራችሁ ተሰብሮ አይናችሁ ጠፍቶ ቤት ቁጭ እንድትሉ በእናንተ ላይ የወጣ አዋጅ በኢየሱስ ስም አይከናወንም። የሚያምን ሰው ካለ አይከናወንም።
ጤና ቹላይ ንግዳ ቹላይ ራያ ቹላይ ከጥልቅ የወጣ አዋጅ እስኪ አንድ ሰው ኦሆ አይ ሆነም ይበል ሳንዳ ራቦ ኬሻ አይ ሆነም እግሯ ተሰብሮ አው አው አይኗ ጠፍቶ ወጭ እንድትል አው መቼ ነው እንደዚህ እንድትሆን ያሰብከው ቆየው ቆየ ትችላለህ አሁን እንደዛ ማድረግ አልችልም ለምን ነው ያልቻልኩ ታያስኳ ከእግዚአብሔር ያልሆነውን አዋጅ ይዞ ይወጣ መንገድ ላይ ይያዛል በዚህ ጉባኤ ውስጥ በጣም ብዙ ሰዎች ላይ ከእግዚአብሔር ያልሆነ አዋጅ ይዞ ይወጣ ጣላታ ያለው መንገድ ላይ ያለ እግዚአብሔር ወደ ፍጻሜ ሳይደርስ ይዟለዋል ይሁንለት አሜን አለው ሰው ይሁንለት ማሃይ ሶስት ጊዜ ጮኸ ወጣ አን የማጨርሻ ሃሌሉያ ሃሌሉያ አይዞሽ ዛሬ አንቺ ቀን ነው ዛሬ አንቺ ቀን ነው አሜን ደህና ነሽ ከየት ነው የመጣሽው ከኮምቦልቻ አሃ ከኮምቦልቻ ከማን ጋር ልጅ ያለች ልጅሽ የት ነው ያለችው ናይስኪ ለችግረኛው ምስኪን መታስብ ኦ በክፉ ቀን አፍቃሪ ከልብ ያመኛል አይኑ አይንሽን ያመሻል ይውላ ገብቺ ኢቭን ያንተ ሰዓቱ ላይ የረበሽኝ ነበር ዛጋ ስትሰብክ በነበረ በሰዓት ነኝ ምናምን ማየት አልችልም ነበር እንደዚህ አይን ጨፍኝ ነበር ይሄንን ማየታችሁ አይንሽ አይኗ ላይ በሽታ የለም አይኗ ላይ ጣላት ያወጀው ስራ ነው አይንሽ ጠፍቶ እግርሽ ተሰብሮ ቤት ቁጭ እንድት ባንቺ ስም የተደገመ ድግምት ዛሬ ከእግርሽ በታች Amen. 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 Ara kamera yapa. Amen. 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 Le chigranya miskin mtsase. Oh. Ipakufuka. አፍቃሪ ከልብ እመፍትሄ አለ ግራ አልገባም ምሰጠው ሰላም የዘላለም ነው ለችግረኛው ለችግረኛው ምስኪን ምታሰብ ለክፉ ቀን አፍቃሪ ከልብ እመፍትሄ አለ ግራ አልገባም ምሰጠው ሰላም የዘላለም ነው ልዘምርልህ ላመስግንህ ብዙ እልልታ ልጨምርልህ ልዘምርልህ ላመስግንህ ብዙ እልልታ ይሁንለት እልልታ ልዘምርልህ እንኳን ደስ አለሽ እግርሽ ላይ እጅሽ ላይ አይንሽ ላይ ታወጃዋጅ ተሻለ አሜን ሃሌሉያ አይንሽ ከዚህ በኋላ አሜን ምንም ማየት ይችላል አሜን እስኪ አሁን በፊት የሚረብሽሽ ነገር አሁን ቼክ አርግ ይያየሽ ሰዓት እየረበሸሽ ነው ዘጋ ያው ያግልግል ከዛ ጋር ነበርኩና ኢቭን አንተ ለማይት ሰዓት የሰዓት ያንጸባረቀኝ ነበር አይንሽ ላይ አያሳይሽም ነበር አው መብራቱ እየረበሸሽ ነበር አው በጣም ቼክ አርግ እስኪ አው አልከሰርኩ ማላፈርኩ
አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከትናንተ ዛሬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል እልልታዬ ኢየሱስማ ሞኝ ነው እድሜውን ይፈጃል ኢየሱስ ኢየሱስ ሲል ጊዜውን ይገላል ቢሉኝ ከሰነፎች ሰዎች አንዳንዶቹ እንግዲህ ማዳኑን ያሉ አይኖቹ በምድር መቶ ጥፍ በሰማይ የዘላለም ሕይወት አለኝ በኢየሱስ ቤት አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ውዴን ውዴን ብዬ ከትናንተ ዛሬው ብሷል ምስጋናዬ ብሷል የታለ ልሳው ብሷል ምስጋናዬ ብሷል ወይ ሰላምታ ወደ ቤት የገባ ሰላምታ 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 ለችግረኛው ምስኪን ምታሰብ ለክፉ ቀንም አፍቃሪ ቀንም መፍትሄ አለ ግራ ለገባ ሰጠው ሰላም የዘላለም ነው እስኪ ደስ እንላለን ልዩ ነው ሰላሜ ሰላሜ ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ አማረ ሕይወቴ ልዩ ነው ሰላሜ ሰላም ልዩ ነው ረፍቴ ኢየሱስ ሲገባ ከቤቴ እልልታ ጭብጨባው የታለ ልዩ ነው ሰላሜ ልዩ ነው ልዩ ነው ልዩ ልዩ ነው ሰላሜ ሃሌሉያ አሜን አ ምንሽ ናት ልጄ ነች ያንቺ ልጅ አዎ የቸርቻችን አስተናጋጅ ወይም አገልጋይ ናት እናትሽ ናት ወንድሜ ማላ የልጅ ልጄ ነች አማንም ልጄ ነው ወንድሜም እዚህ ያገለግላል አአ ወንድሜ አማኒል እዚህ ነው የሚያገለግለው አንቺ ከየት ነው የመጣሽ ኮምቦልቻ ከኮምቦልቻ እሷ ልጅሽ ናት በጌታ ናችሁ ባካደረገች እግዚአብሔር ሰው ባካደረገች አዎ እዛኛው ቸርች ነበር መጀመሪያ የተቀበለችው ጌታን ከዛ እንደውም የሆነ እንትን አድርጓን ነበርና ትዳሯ ሁሉ ተበላሽቷል እና ደወለችልኝ ያመመኝ ስትለኝ ናይ ምን ሐኪም ቤት እንዳትሄጂ ዶክተሩ ኢየሱስ ነው ስለዚህ እኛ ጋር ነኝና ትፈወሻለሽ ኢየሱስ ይፈውስሻል አልኳት አሁን መጣች ስትመጣጣ ዛሬ አትመለሽም ተፈውሰሽ ነው የምትሄጂው ብያን ነበር ግን ኢየሱስ ጌታ ነው እግዚአብሔር ሁሉን ማድረግ ይችላል ካመኑ ታላቅ እግዚአብሔር እጅ ነው ሃሌሉያ ክብር ለጌታ ይሁን ከዛሬ በኋላ ሀዘን የለም አሜን አያችሁ ጣላት ያደረገውን ፕላን እግሯና አይኗን እጂ ቤት ቁጭ አረጋታል ሁለት ወሳኝ ነገሮችን እግርና አይን የሌለው ሰው እንዴት ይሄዳል እኔ ማታ ጸልየላን ነበር እና ስጸልይ የሆነ አይኗን እንደዚህ ያሸች ተኝታ ሌሊት ልቤን የሆነ ነገር በሰይፍ ወጋኛለች ግዴለሽም ፈርቶ ነው ጠዋት ዛስት ሄጂ ጠቅላላ ለቆ ይሄዳል ግን መጀመሪያ ንሳ መግባት አለብሽ አልኳት ስለዚህ አሁን ጌታን መቀበል አለባት እንዳድስ ከዛ ውጪ ከዚህ በኋላ ሰላም ነው በቃ ተመረመርሽ አዎ ያስቀሃል ጡጡ ይለኛል
ጩጩ ይለኛል የማደርገው ሳታ መልካምነት ፍቅርህ የመጣ መጮ ያምረኛል ቃላት ያጠረኝ የታለጮ ትልልታ ያደረግልኝ ፍቅርት ስያለኝ እስኪ የሰለልን ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያው ጣፋጭ ሆኖ ይሰማ ይታይ ደረዳኸኝ አገር ሁሉ ይወቀው እንዴት ችሎ ስም ይላል ጩኸት አለ እንዴት ችሎ ስም እንዴት ችሎ ስም ይላል እግዚአብሔር እናንተ ባላሰባችሁት መንገድ ይመጣል እጅሽናንሽና እንደዚህ በይ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታዬ ነህ እንደገና አንተን አልክድም ስሜን በህይወት መዝገብ ላይ ጻፍልኝ ስለተቀበልከኝ አመሰግናለሁ አሜን የጌታን سلام አወጅኩት in Jesus name ህይወቷን መስቀልቀል ተስፋ እንድትቆርጥ ልጅዋን እንዳታሳድጋ ረኳት ተስፋ እንድትቆርጥ አው ከትዳሯም አፋታዋት ከትዳሯ በስራ ቦታዋ ላይ እንዳትስማማ ረኳት ሁሌ ጭቅጭቅ በቃ ከዛ ሳሁን ምን ለማድረግ ነው ፕላን ያደረኩት ልገላት ዛሬ እዚህ ባትመጣማ ልገላት ማታ ነጋግረን ነበር አመለጠች አሁንማ ልጇ ምን እንድትሆን ነው እንፈልገው እንዳይስማሙ ከልጇ ጋርማ ስምምነት የለም ወይ አረ ተቃጠልኩ ግዜ አልቋል አሁን በኃይል 3 ግዜ ጮህ ሂድ አን ሁለት ስራ ይፍረስ ለጌታ ክብር ይገባል ሃሌሉያ ኢየሱስ ነጻ ያወጣል ተነሺ ዛሬ አንቺ ቀን ነው አሜን እሺ አሜን ከየት ነው የመጣሽው ከዚህ ከቃሊቲ ከቃሊቲ ከማን ጋር ነው የመጣሽው ከአቴካ ከየትሽ ጋር አንቺን የሚያስጨንቅ አጋንንታዊ አሰራር ዛሬ ተሰበረ አሜን ከዛሬ በኋላ የስኬት ሰው የበረከት ሰው ትሆኛለሽ አሜን ቤተሰብ ጋር እንዳትባብ የሚያደርግ ስራ ቦታ የሚያስጨንቅ ግራይ የሚያጋባ ተስፋ የሚያስቆርጥ ኃይል ተሰበረ አሜን ተሰበረ አሜን አሜን ህይወትሽ ጨለማ ነው ሀዘን ነው ለቅሶ ነው ለምን እንደሆነ ግን ግራ ገብቶኛል እውነት ነው እግዚአብሔር ሰው በቃ ተስፋ ቆረጥኩ አቃተኝ እያልኩ ነበር ስጸልይ የነበረው አሁን ለኢሚንት ከልጄ ጋር ስምምነት የለንም እኔ ከድሬዳዋ ነው የመጣሁት እዚህ ስራ እየሰራሁ ነው ከልጄ አባት ጋር ተለያይቼ ነው የምኖረው ና ጋጣኒ በቃ ልጄ ማየት ራሱ አልፈልግም በሳየው እዚህ ጋር ያቃጥለኛል በቃ ልጄ ሳየው በይው ክደዩ ነው የሚለኝ ሌላ ነገር ምንም አይለኝም አታይ እንደዚህ የሚያደርገው አጋንንት ነው ዛሬ ወደ ጥልቅ ሄዷል አሜን አራት አመቷ ኮነ ያስኩት ከፍላገር ኮ ያኗ ተመጣ ተሷ እዚህ አዲስ አበባ አመጣውትና ትብርቷ ተወት ሁሉ ነገር ተወት አባቶ ላብድ እናቷ ምን ያረካት ነበር እስካሁን ድረስ ያለቀሰች ሁሉ ግዜ ያለቀሰች እቺ ራሱ ያለቀሰች ስራ የለኝ ማለት ስራ እንዳይኖራት አደረገ እንደባት ገላታለዋት አልተዋት አንተ ማነህ እኔ እባብ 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 باب باب ناسكي نا باب نا ناورين باب انداتا سقاياتا زالو باب ها باب ابيت من يسرحانو ها
ስራ ያሰረው በርከቶ ያበለው አለቃትም ባለፈው ህልም ላይታ ሁለት ሰው በኔ ሰይጣን ወጣ ያለች ጨረሻ ላይ ምን ለማድረግ ነው እሱ ፕላን ያለ ልትሞት 3 ቀን ነው ቀረች 3 ቀን ነው 3 ቀን ማኪና አደጋ ነው የምትሞተው በመኪና አደጋ ልትገባ 3 ቀን ነው የቀረው አው አዋጃለኝ አሁን ማወጅ ፈልጋለሁ 3 ቀን ቀርቷል 2 ቀን ቀርቷል እያለ አላት የፎከረ እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባል በተበላሸ ጉዳይ ላይ በሞተ ነገር ላይ እግዚአብሔር ጣልቃ እየገባ ሲቀይራ ያለው አጠገብ ያለውን ሰው 3 ቀን በቀረው ጉዳይ ላይ እግዚአብሔር ጣልቃ ገባ በሉት አብየት ስራ እየሰራ ነው ምንድነው ያንተ ስራ የኔ ስራ ሰው ማሳበድ በባዶ ማቀራት ዘመኑ ስላለቀ በኃይል 3 ጊዜ ጮህ ወደ ጥልቅ ምን ተሰማሽ? ደስ አለኝ ተሰማኝ። ደስአለሽ? አዎ። ከዚህ በፊት ምንድነው እሷ የምትሆነው? ታቀርሽ ህይወቷ ላይ ያለው ችግር? ስራ እንዳሰረው እዚህ አዲስ አበባ መጣ ተንከራተች በቃ። ከዛ አጋንንትና ያለባት በሰብ ሁሉ ያቃል። ልጅ እንዳትሞት አንድ አደጋ ይሞታል አደጋ ባደጋ ትሞታለች ያለች እናቴ ወልድ የደወለች ነገረችኝ ነው። ከታ ሀገር ነው የመጣች? ከወላይታ ሶዶ በጣም ይገርማል እሷን ሁሉ ጊዜ ከልጅነቷ ጀምሮ ሲያሰቃያት የነበረ መንፈስ ተመታ ይነሳል በሳምንቱ በወሩ በአመቱ ይነሳና በቃ አይኑ እንደዚህ ዘጋ ሶልት ባላን ምትነሳ ይነሳል አዎ ሼዳ ማንታ አባቡ ሞቴ አሜን እስኪ ከኔ ጋር አባቡ ሞቴ ባሉት ድጋሙልኝ አባቡ ሞቴ የሚያስጨንቃችሁ ባብ ሞቷል የሚያውካችሁ ባብ ሞቷል የሚያስደነግጣችሁ ባብ ሞቷል ቻና ማንታ አሜን ነው ወይ ከዛሬ በኋላ ምንም አይነት ኬላ ይኑር ሰብረት አልፋለሁ